የትዳር የተግባቦት ፍሰት በመጽሐፍ ቅዱስ እይታ በእኛ አይደለም፣ በመጽሐፍ ቅዱስ እይታ ስናይ ከየት ነው? የመጀመሪያው ፍሰቱ ነው። አወራረዱ ከእግዚአብሔር ይጀምራል፣ ከዛ ወደ ክርስቶስ፣ ከዛ ወንድ ወይም ባል፣ ከዛ ሴት። ያስማማናል? የሴት ራስ ማን ነው የሚለው? ወንድ ከሆነ እንግዲህ ከዚህ በላይ ያለ ወንድ ከሆነ አካል ደግሞ ማናት ማለት ነው? ሴት ናት ማለት ነው። የሚገርመው ባዮሎጂና የእግዚአብሔር ቃል ፍጹም አይጣረሱም፣ በጣም ፍጹም አይጣረሱም። እንደዚህ ይላል፣ ትእዛዞች ሁሉ የሚወጡት ከየት ነው? ከጭንቅላታችን አይደለ? ያየነውን፣ የሰማነውን፣ የቀመስነውን፣ የዳበስነውን ኢንፎርሜሽን ይሰበስብና አይምሯችን ወደ ማን ያስተላልፋል? ወደ አካላችን ያስተላልፋል ማለት ነው። ኮሚኒኬሽን ነው ይሄም። በትዳር ውስጥም እንደዚህ ነው። በቃ በጣም ፐርፌክት የሆነ ነው። ወንድ ደግሞ ዝም ብሎ ባዶ ከሆነ የሞተ ነው የሚሆነው ማለት ነው። ምንም ውስጡ ከሌለ ጨረቃ የራሷ ብርሃን የላትም አይደል? እንደምናውቀው ጨረቃ ከማን ነው ብርሃን የምትሰበስበው? ቀን ቀን ከፀሐይ ትሰበስባለች። ከፀሐይ ሳትሰበስብ ስትቀር ትጠፋለች። በእኛ ፕላኔት ትሸፈናለች። ልክ ነው አደለ? ስለዚህ ጥሩ ባለመሆን ምን መሆን አለብን? ከእግዚአብሔር ነገሮች መሰብሰብ አለብን ማለት ነው። ባሎች የቤተሰባችሁ ፓስተሮች ናችሁ። እግዚአብሔር ይመስገን እኛንን ብዙ ነገርን ለቤታችን፣ ለትዳር ጓደኛችን፣ ለልጆቻችን ማምጣት ያለብን እኛ ከእግዚአብሔር እንወስዳለን። እንደው ዝም ብሎ የሰውን አፈጣጠር ስናየው ጳውሎስ ባለው ምሳሌያዊ ባዮሎጂካል በሆነ ነገር ላሳያችሁ። የሴት ራስ ወንድ ከሆነ ራስም አካልም ኖሮት በሕይወት የሌለ ሰው ይባላል እንዴ? አይባልም አይደለ? አይዟችሁ፣ አስክሬን ነው የሚባለው። እውነታው ነው፣ እኔ አይደለሁም። ሰው የሚያስብለው ምንድን ነው? ውስጥ እስትንፋስ ሲኖረው ነው አይደል? እግዚአብሔር ይመስገን እስትንፋስ ሲኖረው ያ የማይታየው እስትንፋስ የሚታየውን አካልና የማይታየውን ራስ ያንቀሳቅሳል። ይሄ አሁን ምነግራችሁ በጣም ትልቅ የምስራች ነው። እግዚአብሔር ይመስገን። ይኸውላችሁ እኛ ከመዳናችን በፊት ትዳራችን የሞተ ነበር ማለት ነው። እግዚአብሔር ይመስገን። ልክ ጌታን ስንቀበል ሕይወት ሰጪው መንፈስ ቅዱስ የትዳራችን አጋር ሆነ። አይታይም፣ ግን የእኛን አእምሮ፣ የእኛን አስተሳሰብ፣ የእኛን ፈቃድ እየመራ እያስተካከለ አሁን እንደሚባለው እየመራን ሕይወት ይሰጠዋል። ለዚህ ነው ለሚሞቱት የሕይወት ሽታ የሆን ነው። ልክ ነኝ? ስለዚህ የማይታየው እስትንፋስ ምሳሌው በማን ነው ማለት ነው? በመንፈስ ቅዱስ ተመስሏል፣ በትዳራችን ማለት ነው። ትዳራችን የስላሴዎች ምሳሌ ነው። የሶስት በሶስትነት አንድነት ያለበት አንድነቱን የሚያመጣው ብቸኛው ጌታ ብቻ ነው። ለዚህ ነው እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ያለው። ደግሞ ሁል ጊዜ የሚያስፈራኝ በግሌ የሚያስፈራኝ ቃል አለ። አሁን ስለ ግንኙነት ነው አይደል የምናወራው? የእግዚአብሔር ቃል እንደዚህ ይላል፣ እናንተ ግልጽ የእግዚአብሔር ምንድናችሁ ነው የሚለው። እስኪ ይሄን ቃል የሚያውቀው እናንተ የእግዚአብሔር ግልጽ የሚሞላልኝ ቤተ መቅደሶች፣ እሺ፣ ቤተ ሌላስ፣ ህንፃዎች፣ ሌላስ፣ እናንተ ግልጽ የእግዚአብሔር ደብዳቤዎች ናችሁ። አሜን። ምን ማለት መሰላችሁ? የእኛ ህይወት ሁሉ ሰው የሚያነበው የተገለጸ ደብዳቤ ነው። ልንደበቅ አይቻለንም። እግዚአብሔር ይመስገን። ስለዚህ ይሄ እግዚአብሔራዊ የሆነው ተቋም ትልቁን የበላዩን ስፍራ እግዚአብሔር ይዟል። ከዛ ባል፣ ከዛ ሴት ብሎ የግንኙነት ፍሰቱን ያሳየናል ማለት ነው። እንግዲህ ይሄ ቃል ያው ከራሳችን ያመጣነው ቃል አይደለም። አንደኛ ቆሮንቶስ 11:3 እዛ ላይ እንደምታዩት ሚለ ምንድን ነው? ነገር ግን ይሄን እንድታውቁ ወዳለሁ የወንድ ሁሉ ራስ ማን ነው?
ክርስቶስ ነው። የሴትም ራስ ወንድ ነው። የክርስቶስም ራስ ማን ነው? እግዚአብሔር ነው። እንግዲህ ልክ ኦርጋናይዜሽን መዋቅር ወይም ደግሞ ስትራክቸር እንዳለው ሁሉ የአማኝ ቤትንም እግዚአብሔር በዚህ ዲዛይንና በዚህ የተግባቦት ፍሰት ውስጥ ነው የመሰረተውና ከእግዚአብሔር የሰማውን የቤቱ ራስ ከክርስቶስ የሰማውን የቤቱ ራስ አባት ለሚስት ለልጆች እያለ በተዋረድ ለቤቱ ሁሉ ሰዎች እንዲያደርስ ይሄ የእግዚአብሔር ፍሰት ነው። እግዚአብሔር ይመስገን ሳይሰጥ አይጠይቀንም። እግዚአብሔር ይመስገን። እግዚአብሔር አድርጎት ስትራክቸሩን አስቀምጦት በዛ ውስጥ ነው የሚጠይቀን። ከክርስቶስ ለመስማት የፈለገ አያጣም፣ አይጎልበትም። ልክ እንዳለው እንደ ጨረቃዋ ከፀሐይ ብርሃን እንደምታገኝ ከክርስቶስ ስትሰሙ ባሎች ወይም አባቶች ወንዶች ለቤታችሁ ለልጆቻችሁ ለሚስቶቻችሁ እምትሉት ነገር አታጡ። ያ ግን ከጠፋ ቁጣ፣ ቅልቅል የሆኑት ነገሮች ሁሉ በትዳር የሚከሰቱት በዛ ምክንያት ነው። እግዚአብሔር ይመስገን። እንግዲህ እዚህ ጋር መድረክ ላይ ሆነን የእግዚአብሔርን ወንጌል ወይም ደግሞ የምስራች ስንናገር ሁሉ በህይወታችን ውስጥ ባንፈጽመውም እግዚአብሔር ግን እንዳይጠየቅበት ቃሉን ሀሳቡን መስጠቱን ለማረጋገጥም ጭምር እንወዳለን እና ከእግዚአብሔር የሰማ ወንድ ለቤቱ የሚሰጠው አያጣም፣ ካልሰማ ግን የሚሰጠው ተቃራኒውን ነው። ግጭት፣ ክርክር፣ ንዝንዝ፣ ንትርክ፣ በጣም የተለቀቀ ቤተሰብ፣ ያልተገራ ቤተሰብ እንዲኖረው የሚያደርገው ከእግዚአብሔር መስማት በሌለበት ነው። እሱን ደግሞ እንዴት እናደርጋለን? በግንኙነት ውስጥ እንግዲህ የተሰማው እንዴት ይተላለፋል የሚለውን ደግሞ በደንብ አድርገን እናያለን። እንግዲህ ወደ ትዳር ግንኙነት ስፔሲፊክ አድርገን ስንመጣ የትዳር ወይም ደግሞ የሜሬጅ ሪሌሽንሽፕ ስናስብ ለትዳር መሰረቱ እግዚአብሔር አስቀድሞ በቃሉ ላይ እንዳሰፈረው ዘፍጥረት 2:24 ላይ ሰው አባቱና እናቱን ይተዋል፣ በሚስቱም ይጣበቃል፣ እነሱም አንድ ስጋ ይሆናሉ የሚለውን ሀሳብ ትዳርን ከሌሎች ግንኙነት እንዲለይ አድርጎ እግዚአብሔር ፈጥሮታል። ሌሎች ግንኙነቶች ወይም ጓደኝነቶች ፍጹም አንድ መሆንን አይጠብቁብንም፣ አያስገድዱንም። ትዳር ግን ፍጹም አንድ እንዲሆን ይጠበቅበታል። ተስማምቶ መስራት ይቻላል። ትዳር ውስጥ ግን ቀላል የሆነ መስማማት አይሆንም። በደንብ አድርጎ ጠበቅ ያለ ነው። ለዛ ነው ተግባቦቱ የሚያስፈልገው። ታዲያ ይሄ አንድነት ከተለያዩ ቤተሰብ፣ ቦታ፣ ባህል፣ ቋንቋ፣ አስተሳሰብ ለመጡ ሁለት የተለያዩ ባልና ሚስቶች ቀላል አይሆንም። አንድ መሆን ፍጹም መተዋወቅን፣ መግባባትን፣ መዋሃድን ግድ ይላል። ከላይ እንደ መግቢያው ላይ እንደገለጽ ነው በግንኙነት ሀሳብን፣ መልእክትን፣ መረጃን ለመለዋወጥ እነኚህ ሁሉ ከተለያዩ ሁኔታዎች ላይ የመጡት ነገሮች ፍጹም ተዋህደው እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ መሆን ይጠበቅብናል። እሱ እንዴት ይመጣል ካልን ስቲል አሁንም ተግባቦትን በመማር ይመጣል። ግልጽ ነው አይደል? በህይወታችሁ ያደረጋችሁትን ነው እንደግምላችሁ። የመጀመሪያዎቹ አመታቶቻችሁ ላይ ሁላችሁም በተለይ ከተለያየ ባህል፣ ከተለያየ ቋንቋ፣ ከተለያየ ኢቨን እምነትም ሁሉ ጭምር መጥቶ መጋባት ሊኖር ይችላል። የነበሩት ፍትጊያዎች፣ ግጭቶቹ ሁሉ እነኚህ ነገሮች እስኪዋሃዱ ነው። እነኚህ ነገሮች ደግሞ ለመዋሃድ ተአምራት ተፈጥሮ ብቻ አይደለም የሆኑት፣ በመካከል ግንኙነቶቻችን፣ ተግባቦቶቻችን ሲሳለጡ ያ እንደሆነ ነው እንግዲህ፣ ወይም ደግሞ ያ ነው ትክክለኛ ግንኙነትን የሚያመጣው። እሺ፣ ጥንዶች በረጅም ጊዜ የእድሜ ልክ አብሮነት ጊዜያቸው ብዙ የህይወት ገጽታዎችን ማለትም ደስታ፣ ሐዘን፣ መከራ፣ ተስፋ፣ ማጣት፣ ማግኘት፣ በሽታ፣ ስኬት የመሳሰሉትን ሁሉንም ኩነቶች ስለሚያስተናግዱ በእያንዳንዱ ቀናቸው፣ ሰዓቶቻቸው፣ ደቂቃዎቻቸው የሚገባ ግንኙነት ማድረግ ይጠበቅባቸዋል። ይህ የትዳራቸውን ጤንነት ለመጠበቅ አይነተኛ ቁልፍ ሚና ይጫወታል ይላል። እግዚአብሔር ይመስገን። ሁሉንም ነው የምናሳልፈው። እንግዲህ አዲስ ተጋቢዎችም ዛሬ ግራ እንዳይገባችሁ፣ ሐዘንንም አብረን እናሳልፋለን፣ ደስታንም አብረን እናሳልፋለን። ሁሉንም ነገር የሚለየው እንግዲህ ትዳር የትዳር ግንኙነት አንዱ ይሄ ነው። እግዚአብሔር ይመስገን። ሌላ ግንኙነቶች ግን ሲሆኑ ለምሳሌ ከአንድ ሰው ጋር ስራ ለመስራት ተዋውለን የጋራ ስራ ለመስራት እንጀምራለን። በመሀል ሰውየው ሲሞት ወይም ደግሞ አልግደለውና የገንዘብ ማጠር ሲፈጠር ሌላ ዘዴ ተፈጥሮ የቻለው ብቻ ይቀጥላል አደለ? እንደው በቀላሉ ልሳ ትዳር ጋ ግን እንደዚህ የለም። አብሮ መቀጠል ነው። እግዚአብሔር ይመስገን። ይሄ ነው ልዩ የሚያደርገው።
ለምን መሰላችሁ? ሁሉ ነገራችን የጋራ ስለሆነ ነው። ሚስጥሩ ይሄ ነው። ኑሯችንም የጋራ ነው። ልጅ ብንወልድም የጋራ ነው። ሁሉ ነገር የኛ የጋራ ያልሆነ በትዳር ውስጥ ነገር የለም። ቅድም ብያችኋለሁ፣ ትዳር የስላሴዎች ምሳሌ ከሆነ ሁሉ ነገር የጋራ ነው ማለት ነው። እግዚአብሔር ይመስገን። ይሄንን እንዘነጋውና ያንተ ደሞዝ ያንቺ ደሞዝ እንቆጣጠራለን፣ ግን አይሆንም። ስለዚህ መከራዎችንም ችግሮችንም ደስታውንም ምኑንም በምን እናሳልፋለን? በጋራ እናሳልፋለን። እግዚአብሔር ይመስገን። እንግዲህ ይሄን ስንል በደስታ ጊዜ ተግባቦት ማድረግ መነጋገር ቀላል ነው አይደለ? በጣም ቀላል ነው። በደስታ ጊዜ አይደለም አፋችን እጃችን እግራችን ሁሉ ነው የሚያወራው። ሀዘን፣ ማጣት፣ ከባድ ነገሮች ሲገጥሙ ግን ሁሉ ነገር ልብም ስብስብ ይላል፣ አንደበትም ያጥረናል አይደለ? አንዳንድ ጊዜ አይደለም አጠገባችን ላለው ሰው ስለዛ ጉዳይ ለማውራት አንዳንድ ችግሮች በህይወታችን ሲያጋጥሙን ለራሳችንም ደግመን ራሳችንን መስማት አንፈልግም። በትዳር ውስጥ ልዩ የሚያደርገው ይሄ ነው። እንዳልነው በሽርክና ከምንሰራቸው ከጓደኞቻችን ከዘመዶቻችን ያላስፈለገን ቀን ግንኙነቱን ገደብ አድርገን ቤታችን እንሰበሰባለን። ቤታችን ውስጥ ካለው የትዳር አጋራችን ጋር ግን እያንዳንዱን ነገር በግንኙነት በተግባቦት ውስጥ ማለፉ ግድ ነው። ልጆች በማሳደግ ሂደት ውስጥ በጣም በብዙ ነገር እናልፋለን። ያለፋችሁ አላችሁ፣ የምታልፉበት አላችሁ። እና እንግዲህ እንደ ካውንስለርም እንደ ጋይዳንስ ካውንስለርም ለልጆቻችን ኢንተርቬንሽን የሚያስፈልግበት ሁኔታ ኖሮ በዛ ምክንያት ኮሚኒኬት እንደራረግ ነበረ። ልጆች ስናሳድግ ይሄ ምሳሌ እንትን ያልኩበት ልጆች ስናሳድግ ትዳራችንን ስንመራ ደስታ ብቻ ሳይሆን ከባድ ጊዜዎች አሉ። እስቲ እዚህ ውስጥ በአስራዎቹ እድሜ ያሉ ልጆች ያሏችሁ ወላጆች እስቲ እጆቻችሁን አውጡብን። ሰፊ ነው አይደለ? እስቲ ከአስራ ሶስት ዓመት በላይ ልጆች ያሏችሁ እስከ ሀያ እንበለው፣ እንደው ከፍ ከፍ ችቦ ችቦ አድርጉት። ከአስራ ሶስት እሺ አውርዱትና ከአስራ ሶስት እስከ አስራ ስምንት ዓመት እድሜ ክልል ውስጥ ያሏችሁ ከአስራ ሶስት እስከ አስራ ስምንት በጣም አመሰግናለሁ። ከባድ ሁኔታ ውስጥ ነው አይደለ? እነሱን መምራት እነሱን ማሳደግ በጣም ከባድ። ያቻ ተጽዕኖ፣ የራሳቸው የውስጥ ግፊቶቻቸው፣ በጣም ብዙ ነገሮችን የሚያስተናግዱበት በጣም ማዕበል የሆነ የእድሜ ክልል ነው። ስለዚህ አንዳንድ ጊዜ ልጆቻችን በማሳደግ ሂደት ውስጥ እንኳን የሚያጋጥሙን ፈተናዎች መልሰው ማንን ትዳራችንን አፌክት ያደርጉናል። የዛን ጊዜ ተግባቦቶቻችን በጣም ከባድ ናቸው የሚሆኑት። አንቺ ነሽ ይሄን ልጅ ለዚህ ያበቃሽው፣ አንተን አላርም ብለህ ልክ ነኝ አይደለ? የታወቁ ቅጣ ስልህ አልቀጣህም። ሲጀመር ቀጪና ገራፊው የጋራ ነው፣ እንግዲህ እኛ ቤት የጋራ ነበርና አሁን እኛ ይሄንን አደረግን በጋራ መከራውንም ደስታውንም ልክ ደስታውን እንደምንጋራው መከራውንም አብረን ተጋርተናል። ትዳር ውስጥ ብዙ ጊዜ ችግር ሆኖ የምናየው ግን በተለይ ቅድም ባልኩት እድሜ ክልል ውስጥ ልጆች ሲያልፉ እንኳን አንደኛው ቀጪ አንደኛው አባባ ይሆናል፣ አንደኛው አራሚ አንደኛው ደግሞ ግድ የለም በጓሮ በርሹ ለክባይ ይሆናል። ግልጽ ነው አይደለ ሀሳቤ? ስለዚህ ይሄ እንደ ቤተሰብም እንደ እግዚአብሔርም ሀሳብ ትክክለኛ ግንኙነት አይደለም። ሁለቱም በልጆቹ ህይወት ፈንክሽናሊ በትክክል አስተዋጽኦ ሊያደርጉ ይገባል። ሁለታችንም አንድ አይነት ቃል ላይኖረን ይችላል፣ ግን በጋራ አቋሞቻችን ሊሆኑ ይገባ ነበርና የትዳር ግንኙነትን ስናስብ የሀዘን የደስታ የማጣት የማግኘት ተራራዎች አሉ፣ ሸለቆች አሉ፣ ከፍታ ዝቅታ። በዛ ሁሉ ውስጥ ግንኙነታችን ይፈተሻል ይፈተናል። በራሳችን ይፈተናል፣ በምናሳድጋቸው ልጆች ይፈተናል፣ በኢኮኖሚ ይፈተናል፣ በፖለቲካ በተለያየ ነገር ሲፈተን ተግባቦታችን ሁል ጊዜ ቅድም የቱ ነው ፍሰቱ ከእግዚአብሔር ለአባት ለእናት የሚለው ሁል ጊዜ መልህቅ ሆኖ ሊያቆመን ይገባል የሚለው ነው። እግዚአብሔር ይመስገን። ስለዚህ ኮሚኒኬሽን ወይም ተግባቦት ለእነዚህ ለሚገጥሙን ነገሮች ሁሉ መሀከለኛ ነገር ነው ማለት ነው። በእሱ ነው የምንግባባው። ለምሳሌ አስራት እኛ ቤት የመጣበትን ጊዜ እኔም ወደ ኋላ መለስ ብዬ ሳስበው ልጃችንን ቀጠናት ነው፣ አትሄጂም በቃ ትምህርት ቤት የለም። በጣም ትምህርት ቤት መሄድ ስለምትወድ ጓደኞቿን ስለምትወድ አትሄጂም ብለን ልጁን የሚቀጣለ በትምህርት ቤት ባለመሄድ ከምንገርፋት ወጣትም ስለነበረች በምትወደው የምትወደውን ነገር በመከልከል ነበረ እርማታችን። ያ ነበረ መቅጣት ሳይሆን
የምናርምበት መንገድ ያኔ እኔና መቅደስ የተገለጠልን የተስማማ ነው። የሷም ስስ ብልት እሱ ጋር ስለነበር ከልክለናት እና አስራት ምንድነው ነገሩ ብለው ወደ ቤት መጡ። ልክ ነው አይደለ? ስለዚህ ይሄን ይመስላል እንግዲህ። ይሄን እኛ ትንሿ ምሳሌ እኔ ነገርናችሁ ያግባባን ስለተነጋገርን ስለተወያየን አንድ አቋም ስላለን ነው ማለት ነው። እሺ አስራት የሻይ ብሬክ ካለ ልክ ነኝ አይደለ? አዎ የሻይ ብሬክ ይኖረናል። ስለዚህ ይሄን የጠዋቱን ሐሳብ ሰብሰብ ስናደርገው እንግዲህ በትዳር ውስጥ ምርጫችን፣ ፍላጎታችን፣ ውሳኔያችን በአጠቃላይ አስተሳሰባችንን መግለጽ የሚችሉት መገለጥ የሚችሉት የግዴታ በግንኙነት ነው። ወደ ጋብቻ ስንመጣ በጣም ወጣቶች ነን። እኔ 20 አመቴ ነው፣ ጆኒ 23 አመቱ ነበረ። በጣም ልጆች ነን። ሰፊ ነገሮች አሉ፣ በኋላ እንመጣበታለን። እና አንዳንድ ነገሮችን እንግዲህ ልጅነቱ ራሱ አላለቀም። ትዳር የሚባለው ደግሞ ትልቅ ኃላፊነት ውስጥ ነው። እና አንዳንድ ጊዜ በመላምት እኔ ውስጥ ያለውን ሀሳብ ጆኒ እንዲያስብ እጠብቅበት ነበር። ዘሴም ቲንግ እሱም እንደዛው ያደርግ ነበረ። እንዴት አልገመትሽውም? እንዴት እገምቷለሁ? ካልተነገረ እንዴት ይገመታል? እና አንድ ቀልድ አለው። ያን ጊዜ እንትን ነው ኤምአርአይ ያልመጣምና እኔ እኮ አንቺ ውስጥ ያለውን ካልነገርሽኝ አላውቀውም፣ ራጅ የለኝም፣ ራጅ የለኝም ይለኛል። አሁን ኤምአርአይ ስለመጣ ሲቲ ስካን ስለመጣ በፈለጋችሁ ትላላችሁ። ካልነገርሽኝ፣ ካልገለጥሽልኝ ምንም ማጣሪያ የለኝም። ስለዚህ የምናስባቸው ነገሮች፣ ፍላጎታችን፣ ህልማችን፣ ተስፋችን ሁሉ ለትዳር ጓደኛችን ወይም ደግሞ እርስ በርሳችን ካልገለጥ ነው ካላስተላለፍ ነው የሚያነብ የለም። አንዳንዶቻችን በኩርፊያዬ ይወቀው፣ ወንዱም ደግሞ ወንድም አኩራፊዎች አሉ ደግሞ አጋጥመውናል። ወንዱም ደግሞ ወይ በማኩረፍ እንዲህ ማለቴን በዛ ተወቀው ይባላል። ስለዚህ ካልተናገራችሁ ራጅ የለም፣ ኤምአርአይ የለም፣ አይታወቅምና አሁን ዛሬ ተግባቦት ሀሳባችን ምንድን ነው? ተናገሩ፣ ተነጋገሩ። በድምጻችሁ፣ በቅላጼያችሁ፣ በእጅ መወነጫጨፋችሁ፣ በፊታችሁ፣ በቃላችሁ ተነጋገሩ። መልካም የተግባቦት ጊዜ። በጌታ ቤት ያላደገ ልበል። አሁን የኛ ልጆች ጌታን እኛ በእኛ ምክንያት እያወቁ አውቀው ነው ያደጉት፣ ተለማምደው ነው ያደጉት ማለት ነው። እኛ ግን እኔ ግን በግሌ ከመሀል ነው የገባሁት እና የመንፈስ ቅዱስ መገኘት በሕይወቴ ማንነቴን እንዴት እንደለወጠው ያው ሁሉ ሰው ያውቋል፣ በተለይ እኔ ያውቀዋለሁ። እግዚአብሔር ይመስገን። ጌታ ባይኖር ኖሮ እንደ ምን አይነት ሰው ሆን ነበር ብዬ ሳስብ ያስደነግጠኛል፣ የራሴን ማንነት ሳስበው። እግዚአብሔር ይመስገን ያገኘን ሳንወደው የወደደን እግዚአብሔር ይባረክ። በጣም ሳናቀው ያወቀን ዓለም ከመፈጠሩ በፊት በክርስቶስ ኢየሱስ ያወቀን ጌታ ስሙ ይባረክ። አሜን። ትዳራችንም እንደዚሁ ነው። እግዚአብሔር ይመስገን የእኛ ትዳር የተዋጀ ትዳር ነው። ቅድም እንዳልኳችሁ የእግዚአብሔር ቃል ኪዳን ያለበት ትዳር ነው። ዛሬ የምናስተምራችሁ ኮሚኒኬሽን ወይም ተግባቦት የሚባለው እግዚአብሔር እንኳን ከሰው ጋር ለመኖር እኮ ያቃተበት ጊዜ ነበር አደለ? ሰውም በመፍጠሩ ምን አለ ነው የሚለው ቃሉ፣ ተጸጸተ። ለምን? በቃ ሊግባቡ አልቻሉም። እግዚአብሔርና አዳም ሔዋን መግባባት አልቻሉም። እሱ የሚላቸውን ሳይሆን የማይላቸውን ስላረጉ፣ ስለዚህ ተግባቦታቸው ተናጋ፣ ተጸጸተ። አያችሁ፣ አብሮን የሚኖረው ሰው ነው። እንኳን ከኛ ጋር ሊኖር እኔ የኔን ማንነት ነው ማሳየው እዚህ ላይ። እኔ በቃ ጌታ ባያገኝ ኖሮ ምን ያህል ከባድ ሰው ነበርኩ እላለሁ። ለዚህ ነው ያነሳሁት። እንኳን ከመቅደስ ጋር ከራሴ ጋር የምጣላ ሰው ነበርኩኝ። እግዚአብሔር ይመስገን አይደል? ሁላችንም ወደ ራሳችን ስንመለስ ከባድ ነው። ይህን ከባዱን ሰው ነው ደግሞ እግዚአብሔር አደራ ብሎ የሰጠን፣ ከእሱ ጋር ኑሩ ወይ ከእሷ ጋር ኑሩ ብሎ የሰጠን። ስለዚህ ተግባቦት በጣም መሰረታዊ ነገር ነው ትዳር ላይ። እግዚአብሔር ይባረክ። አይዟችሁ፣ ብቻችሁን አይደላችሁም። እግዚአብሔር ከማጋ ነው
ከኛ ጋር ነው። እግዚአብሔር ይመስገን። እንግዲህ ይሄ ከሻይ ብሬክ በኋላ ያለን ሰዓት ወንድም ማስራት በደም ኮሙኒኬት ታረጋናለ ምሳ ሲደርሰውን አድከመን እንዳንጥል እዚ በመልከት መልሳ ሰዓቱን ተለናለ። እንግዲህ ቀጣይ ሁለተኛ ሴሽናችንን ነው የምንሄድበት። በቀጣይ በሁለተኛ ሴሽናችን ይሄንኑ ያው ተግባቦትን ነው ይዘን እየቀጠልን ያለ ነው። በተለይም ተግባቦትን ስናስብ ይሄ ሁሉ መልካም በጎ በሆነ መልኩ ውጤት እንዲያመጣ ግንኙነት ሁሌ ግንኙነት አግባብ ሊኖረው ይገባል። በአብዛኛው ሁሉም ማለት በሚቻል መልኩ የጋብቻ ችግሮች የሚያያዙት ከግንኙነት ጋር ነው። ሰዎች ፍቅር ስላጡ እርስ በርሳቸው ክፉ ስለሆኑ አይደለም በትዳር ውስጥ ወይም በጋብቻ ውስጥ ያለ መናጋት የሚፈጠረው። ብዙዎቹ ችግሮች ቅድም መግቢያችን ላይ ብያለሁ እንግዲህ ያው ምንድነው የተፈተነ ዑነት ነው። አንዳንዱን ከመድረክ እንግዲህ ምንሰጣችሁ ያ ማለት ምን ማለት ነው? በልምዶቻችን በተለይም ማማከር ካውንስሊንጎችን ስንሰራ ስናማክር ከዚሁ ነገር ጋር ከመኖራችን የተነሳ ባለን መረጃ መሰረት በአብዛኛው ችግሮች የፍቅር እጥረት አይደለም፣ የተንኮልም ጉዳይ አይደለም፣ አንዱ በሌላው ላይ የክፋትም አይደለም። ብዙዎቹ ትክክለኛ ተግባቦትን ወይም ኮሙኒኬሽንን ካለማድረግ የተነሳ ነው። በሌላ አነጋገር ቅድምም ብለናል፣ ቀላል ነገር ላምጣላችሁ፣ የድምጻችን ቅላጼ 38%ን ተግባቦታችንን ይገልጻል ካልን ና ለማለት ና ካለችው ባል በቃ ግን እኮ ና ብላል ላጉርስ ቆንጆ ክትፎ ሊሆን ይችላል ምን ያደርጋል ማለት ነው፣ ትዳሩን ያናጋል። ይሄና የመሳሰሉ ጥንጥ ነገሮች ሲጠራቀሙ ተጠራቅመው ጋብቻው እንዲናጋ ያደርጋልና የተግባቦት ችግር በአብዛኛው የጋብቻ ችግሮች ወይም ደግሞ አንዳንድ ጊዜም እስከ ጥግ ድረስ ሄደው የመፍረሳቸው ሁሉ ምክንያት እንደሆነ ይሄንን ሀቅ እንነግራቸዋለን። እንግዲህ ይሄንን ስንል ለምሳሌ በማስገደድ፣ በመነዝነዝ፣ በመጫን፣ ባለመደማመጥ፣ ወቀሳን ባዘሉ ንግግሮች፣ አሉታዊ በሆኑ አስተያየቶች፣ በመናናቅና ያለ ፍቅር በሆነ መንፈስ የሚደረጉ ግንኙነቶች ወይም ደግሞ ተግባቦቶች የትዳር ሕይወትን አደጋ ላይ ይጥሉታል። ግን ሴቶችና ወንዶች በዚህ እንለያያለን። እንደዚህ ያሉ ነገሮቻችንን በፍቅር ስንነጋገርና በትችት ስናደርገው እየተጠራቀሙ ጋብቻዎቻችንን አስገድዶ መናገር፣ ተጭኖ መናገር፣ ንዝንዝ፣ ንትርክ እዚህ ጋር እንግዲህ እየወጣን እንነጋገር ካለን ብዙ ነው። ግን ለጊዜው እናንተ ተቀመጡ፣ ጨዋ ናችሁ፣ ቅዱስ ላርጋችሁና ያው የኛኑ ነው የምንነግራችሁ አይደለ? በልባችሁ አዛምዱት እናንተ። እኛ ቅድም እንዳልኳችሁ በተጋባንበት የመጀመሪያዎቹ አመታቶቻችን ላይ የራሳችን የእድሜ ልጅነት አለ፣ አለመብሰል አለ፣ ብዙ ተጨማምሮ ሀሳብን ለመግለጥ በዚሁ አጋጣሚ እኔና ጆኒ አብረን ነው ያደግ ነው ህጻናት አምባ የሚባል በዚቹ በደብረ ዘይት አለፍ ብለን ዘዋይ አልፎ የምታውቁ ሰዎች ብዙ ትኖራላችሁ። ህጻናት አምባ በደርግ ጊዜ ማለት ነው። አባቶቻችን በጦር ሜዳ የሞቱ ልጆች ማሳደጊያ ነው እና አንድ ቦታ አደግን ማለት ከልጅነታችን እንተዋወቃለን። እዛ ህጻናት አምባ ውስጥ የነበረው የራሳችን ሰብ ካልቸር ሁሉ የነበረን ግልጽ ነው። እንዲያውም የምንጋጨው መቼ ነው? ማህበረሰብ ውስጥ ስንመጣ ነው። ለቫኬሽን ለምን ስንመጣ አንድ አይነት ሰብ ካልቸር እንኳን ያለን በጣም አንድ አይነት ነገር ያለን ሆነን ትዳሩ ላይ ግን ስንመጣ ከባድ ነበረ። አንዳንድ ጊዜ እንላለን ወይኔ ከተለያየ የማይመጡት እንዴት ይሆኑ እንላለን። እግዚአብሔር ጸጋ አለው። ሰዎች በእርግጥ ለመማር ለማወቅ ባረጉ ቁጥር ይላል። ስለዚህ ኦቬስ ነው ይከሰታል። ቅዱስነት አይደለም መሸፈኑ ልላችሁ ነው። እና እኛ ያንን ፕሮብሌሞች አስተናግደናል። ሀሳቤን ለመግለጽ እኔ ወይ በመጫን ላደርገው እችላለሁ፣ እሱም ልክ እንደዛው አለን። ይሄ የሁላችን መለያ አለን አይደለ? ፊድባክ ለመሰጣጠት እንዲህ ብታደርገው የሚለውን እንዲህ ብታደርግ የሚለውን ካለማወቅ የተነሳ ያንን እንላለን። አሁን ፍጹም አልሆነም ትዳሩ። እሱ ሲመጣ ነው ፍጹምነቱ አይደለ? እግዚአብሔር ይመስገን። ግን አትሊስት መሰረታዊ የሚሆኑትን ነገሮች በመኖር ሂደት በማወቅ በመማር አስወግደናቸዋል፣ አስተካክለናቸዋል። ደግሞ መልኩን የቀየረ አድቫንስድ የሆነ ነገርም ሊኖር ይችላል እና እነኚህ ነገሮች በትዳር ውስጥ አይከሰቱም ብለን አናስብም። ለእኔ ብላችሁ ስለምትሰሙ ነው ይሄንን ሀሳብ ምንላችሁና እነኚህ ነገሮች ብዙዎቹ የትዳሩን ግንኙነት አደጋ ላይ ይጥላሉ። አስተያየት ብንሰጥ፣ ግብረ መልሶችን ብንመላለስ፣ የምናስባቸውን ነገሮች ለማስተላለፍ ፖዘቲቭሊ ስናደርጋቸው ሄደው የሚፈለገውን አላማ ይመታሉ። ነገሮችን ካጣመምን ደግሞ ይደመሩ ይደመሩ ይደመሩና መጨረሻ ላይ ቤቱን እንዲናጋ ጭምር ያደርጉታል።
ስለዚህ በወንድና በሴት ወይም በባልና ሚስት መካከለ ያለው ግንኙነት ውስብስብ የሚሆነው ወንዶችና ሴቶች በተለያየ መንገድ ስለሚያስቡ በተለያየ መንገድ ነገሮችን ስለሚገነዘቡና በተለያየ መንገድ ምን ላይ ስለሚሰጡ ነው። ሌላ ሚስጥር የለውም ማለት ነው። ሰው ስለሆነን ምልከቶቻችን የተለያየ ስለሆነ ለዚህ ነው በዛ ሰው ጫማ ውስጥ ሆኖ ወይም መቅደስ በሷ መንፈስ ውስጥ በሷ አስተሳሰብ ደረጃ ውስጥ ሆኜ ስነግራት ነው ወይም ስሰማት ነው የሚሰማው ማለት ነው። ትዳር ሁለቱም ጥንዶች ወደ እግዚአብሔር የሚቀርቡበት የተሽከርካሪ ማስነሻ ኃይል መሆን እንዲችል የተሳካ ግንኙነት ወሳኝ ነው። ለዚህ ወደ እግዚአብሔር ለመድረስ የሁለታችንም ስምምነት በጣም ያስፈልጋል ማለት ነው። አንዳንዴ በጣም ክርስቲያን እንሆንና መጽሐፍ ቅዱስ ይላል አይደለ? በጣም መንፈሳዊ አትሁን ይላል። ምን ማለት ነው? ሰው መሆንህን አትዘንጋ ማለት ነው። ሰዎች ነን። የራሳችን ስሜት፣ የራሳችን አሳሰብ፣ የራሳችን የህይወት ልክ አለን፣ አቅም አለን አይደለ? አንዳንድ ሰው ሲሰድቡት ይችላል፣ አንዳንድ ሰው ደግሞ ሲሰድቡት አይችልም። እንደየስድቡ አይነት ይለያያል አይደለ? ልክ እንደዚሁ ሰዎች ነን። በቃ መንፈስ አይደለንም። ይሄ ለኛ ለእናንተ ግልጽ ነው። ስለዚህ ትዳር ውስጥ የምንዘነጋው በተለይ ደግሞ በቅዱሳን ትዳር ውስጥ የሚዘነጋው በቃ ሁሉ ነገር መንፈሳዊ እናረግና ስሜት የሚባለውን አስተሳሰባችንን ሰውነታችንን እንዘነጋዋለን። ያኔ መጎዳዳትን ውስጥ እንገባለን ማለት ነው። ስለዚህ ይሄንንም ከግምት እያስገባል። ለዚህ ነው እኮ ኢየሱስ ሰው ሆኖ የመጣው። የተራበው ሲራብ ስሜቱን ያለቀሰው ምን ያለው እኛን በደንብ አድሬስ እንዲያረገን ነው የመጣው፣ እንዲሰማን። እግዚአብሔር ይመስገን። ስለዚህ በቃ ስፔሻሎች አይደለንም፣ ሰዎች ነን። እንደ ሰው ተግባብተን ነው ማለፍ ያለብን ማለት ነው። ይህን እንግዲህ ያነሳንበት የዚህ የጾታዊ ልዩነት በኮሚኒኬሽን በተግባቦት ላይ የራሱ የሆነ አሉታዊ መልስ አለ። ምንሰማበት ነገሩን የምንረዳበት ለተረዳነውም ነገር ምላሽ ስንሰጥ፣ እኔ እንደ ሴት፣ ጆኒ እንደ ወንድ፣ ባል እንደ ወንድነቱ እንደ ሴትነቱ፣ ጾታዊ ልዩነቶቻችንን በዛ መልኩ ስንረዳ ያ ማለት ፍጥረት አፈጣጠራችንን ተረዳ ማለት ነው። ያኔ የተሳለጠ ግንኙነት ይኖረናል ማለት ነው። እንግዲህ ይሄ የጾታዊ ልዩነት በተለይ ቅድም ጆኒ ከጠቀሰው ሀሳብ ትንሽ ይሄ ለመጨመር ነው። አማኞች ስንሆን እናንተ ጋር ከሌለ እግዚአብሔር ይባርካችሁ፣ ግን በጣም መንፈሳዊ እንሆንና ዳኝነቱንም እግዚአብሔር እንዲወርድበት፣ በሌላ አነጋገር እኛው መፍታት ስላለብን እሱ ስለማይወርድ ችግሩ ይቆያል ማለት ነው። መርዶ ነው። ስለዚህ ቁጭ ብለን መወያየትና መነጋገር ካለብን እኛው ነን። ስለዚህ ስሜት እንዳለው ሰው፣ እግዚአብሔር ፍቃድ፣ እውቀት፣ ነጻ ሀሳብ እንደሰጠው ሰው ስንነጋገር፣ እነዚህ ሁሉ ስጦታዎች የእግዚአብሔር ስለሆኑ ነው። ስለዚህ በዛ መልኩ ነው ቁጭ ብለን ግንኙነቶቻችንን ማስተካከል ማደስ ጭምር ያለብን። እንደ ወንድ፣ እንደ ሴት፣ እንደ ባል፣ እንደ ሚስት በጾታዊ ልዩነቶች ኮሚኒኬሽናችንም በዛ ይወሰናል የሚለው ነው። እንግዲህ ባልና ሚስቶች ግንኙነትን እንዲህ ብለን በጣም በሰፊው ከገባንበት፣ ባልና ሚስቶች ወደ ጤናማ ግንኙነት ሊደርሱ የሚችሉት ታዲያ እንዴት ነው? ተግባቦታቸው የተሳለጠ የተሳካ የሚሆነው በምንድን ነው? እንዴት ቢያደርጉን ነው የሚለው ሙሉ መልስ የለንም፣ ግን ጥቂት ሀሳቦችን ይዘናል። እንዳልናችሁ ልምዶቻችንን፣ የራሳችንን መውደቅ መነሳቶች እንነግራችኋለን። እናንተም ደግሞ በልባችሁ ያሳለፋችሁትን ትጨምራላችሁ። ለዚህ ግንኙነትን እንዲህ ከተረዳ ለትዳር አስፈላጊነቱን ለቤተሰብ ለትውልድ አስፈላጊ ነው ካልን እንዴት ነው የተሳካ ውጤታማ ግንኙነት መፍጠር የምንችለው የሚሉት ላይ ጥቂት ነጥቦች እናያለን። የመጀመሪያው የምናየው እንግዲህ ተግባቦትን ራሱ ተግባቦትን መማርና መገንዘብ ያስፈልጋል። ግልጽ ነው ሀሳቡ። ምንድን ነው ዛሬ ላይ እዚህ ጋር ያለን መድረክ አንዱ እንግዲህ ምንድን ነው ተግባቦት ምንድን ነው የሚለውን ለመማርና ለመገንዘብ ነው። ተግባቦት ማለት እናውቀዋለን፣ ግን በተሻለ መልኩ ተገንዝበን እንድንተገብረው ቀና የሆነ ግንኙነት እንዲኖር አመቺ ሁኔታዎችን መፍጠር፣ ታስቦበት ሊታቀድ አስፈላጊና የግድ የሆነ ህይወት መርህ መሆን አለበት። ተግባቦት ምርጫ አይደለም። ስፈልግ አናግረዋለሁ፣ ሳልፈልግ ተወዋለሁ፣ አይሰራም። ግልጽ ነው። ስለዚህ ግድ ሆኖ ይሄ ኢንቴንሽናል የምንለው ወይም ደግሞ አቅደን ምንሰራበት የምናዳብርበት ነው። ቅድም መግቢያዬ ላይ ከዘነጋችሁ ላስታውሳችሁ፣
ትዳራችንን 40 አመት ብንኖረው 35 አመት 25 አመት 12 አመት ብንኖረው 13ኛውን አመት ስለመኖራችን ዋስትና 12 አመት የመጣንበት ጉዞ ሳይሆን ነገም ያንን ትዳር ላይ መስራታችን ያንን ተግባቦት ላይ መስራታችን ነው። ልክ እሳት በጣም ካምፋየር ሲደረግ እንደው በቃ ቦግ ያለ እሳትን ወይም ደግሞ እናቶቻችን በድሮ በማጀት እሳትን ምንድነው የሚያደርጉት? ያ ሁሉ እንጀራ የተጋገረበት ወጤ በሰለበት ነገር ለማግስቱ ምን ይደረጋል? ይዳፈናል። የተዳፈነው በአስማት ነው በምንድነው ድጋሜ ነገ እንጀራ የሚጋግረው? ምንድነው የሚደረገው? ቃልም አለው ጭምር አይደል? ደግሞ ማያያዝ ነገሩን ያ የተዳፈነውን ይወጣና ምን ይደረጋል? ደግሞ ይያያዛል። በበለጠ እንዲያያዝ ደግሞ ምንድነው መቆስቆስ ይባላል አይደል? እንጨት መጨማመሩን ማለት ነው። ስለዚህ የትዳር ግንኙነትን ደግመን ልንቆሰቁስበት እሳቱ እንዳይጠፋ የኛ መዳፈን ስለሌለው ነው። መቆስቆስን ብቻ ነው የምትይዙልኝ። እንዲቆሰቆስ የበለጠ ሁሉ ጊዜ እንዲነድ ተጨማሪ እንጨቶችን ተጨማሪ ነገሮችን እየጨመርን እንላለን። ይሄ ማለት ምንድነው? አንዱ ግንኙነትን መረዳት ማለት ለነገ ዋስትና የሚሆንን ያቀድንበት የቆሰቆስ ነው ህይወት ነው። ያ ደግሞ ምርጫ አይደለም ግዴታችንም ጭምር ነው። እግዚአብሔር ይመስገን። ለዚህ ነገር ለመኖር 28ኛ አመታችንን ከጆኒ ጋር 29:30 ያያልን። የእግዚአብሔር ጸጋ ሰፊ ሁሉን የሚችል ነው። እኛ ግን ልንሰራበት ልናደርገው ይያቀድን ልንቆሰቁስበት ግዳችን ነው ምርጫችን አይደለም። እግዚአብሔር ይመስገን። I'm not in a village.